ጤና ስጥልኝ ተመልካቾቻችን የእለቱ እንግዳችን ዶክተር መንግስቱ ቬ ይባላሉ ዶክተር መንግስቱ በተለይም በግብርናው ዘርፍ ትልቅ ልምድ ያላቸው በሀገር ውስጥና በተለያዩ የውጭ ሀገራት ተዘዋውረው ጥናትና ምርምር ያደረጉ በርካታ መጻፍትን የጻፉ እና በተለያዩ የማማከር ስራዎች የታወቁ አንጋፋ ምሁር ናቸው በዛሬ በአካባቢ ጥበቃ እና በተፈጥሮ ጥበቃ ስራዎች በስራተ ምግብ በመሳሰሉ ጉዳዮች ላይ ካላቸው ልምድና ተሞክሮ አኳያ ሰፋ ያለ ውይይት እናደርጋለን አብራችሁን ቆዩ ዶክተር መንግስቱ ውቤ ወደ ስቱዲዮችን ፈቃድ ሆኖ ስለመጡ እናመሰግናለን በቅድሚያ ከረኝነት እስከ አካባቢ ጥበቃ ተሟጋችነት ያለውትን የህይወት ስንክሳር ለተመልካቾቻችን ትንሽ ለመግቢያ ያህል ያስተዋውቁን በራሱ አንድ በትንስማ አመሰግናለሁ ስለጋበዛቸውኝ እኔ ያደኩት ገጠር ሀገር ነው ሀይ ስኩል እስከምገባ ደብስ ወይም ከፍተኛ ደረጃ እስከምገባ ገጠር ነው ያደግኩ እንደ ማንኛውም ሰው ከብት ጠብቄ እርሻ አርሰን ከዛ ደግሞ ወደ ዘመናዊ ቤተ ክነት ትምህርት ተምሬ እስከ ከፍተኛ ደረጃ ቤተ ክነት ትምህርት ማለት ነው ከዛ ደግሞ ወደ ሳይንስ ገብቼ ደግሞ ብዙ ውጣ ውረዶችን አሳልፍ ያለሁ ከዚያ ደግሞ ወደ አዲስ አበባ መጣው አዲስ አበባ ብዙ ዜና የተማርኩት አብዛኛውን ሃይስኮል ከዛ ደግሞ ወደ ውጭ ሀገር አውሮፓ ሄድኩ የተለያዩ ሀገሮቹን ማየት ችያ ህይወት የጀመረው የህይወቶ ውደት ምናልባትም የተፈጥሮ ወይም የአካባቢ ጥበቃ ተሟጋችነት ወይም የተፈጥሮ እረኛ ሊሆኑ የቻሉት ምናልባት ከአስተዳድጎ መነሻ ይሆን ልክ ነው አብዛኛውን የግብርና ሆነ የአካባቢ ጥበቃ ስራ ያስተማራይ ገጠሩ ነው ምክንያቱም ገጠር ብዙ ነገሮች ታያለ ውሃው እጽዋቱ ሲለዋወጥ እያየህ በምን ምክንያት ነው ብለት ታያለ ያ ብዙ ትምህርት ያሰጠኝ ነው ገጠር በማደየ በጣም ትልቅ ደስታ የሚሰማኝ ምንድን ነው ሰፋ ያለ ሀሳብ ሊኖረ ይችሏል ብዙ አገሮች ከማየቴ በፊት የዜን ባህሩ የአካባቢ ጥበቃ የአየር ንብረት ለውጥን ብዙ የተማርቁት ከገጠሩ ነው ኢትዮጵያ እንግዲህ ከዳሉል እስከ ዳሽን እንዲሉ በበርካታ ስርዓተ ምህዳር ውስጥ ያላት ብዛ ህይወቷም በዛው ልክ ነው ና በእርስ የኢትዮጵያ ስነ ምህዳርና ስነ ህይወት መመናመን መዛባቱ እንዴት ነው የሚገልጹት ብዛ ህይወት ስንል ምን ማለት ነው ውሃ አየር እጽዋት ማይድን ይሄው ሁሉ አጠቃሎ የሚይዝ ቦታ ነው የተፈጥሮ ሀብት የተፈጥሮ ካፒታል ነው የሚባለው ምክንያቱም ሁሉንም አቅፎ ያዘ ነው ኢትዮጵያ በአብዛኛው ዙር ያለው አይቻለሁ በጥናትም በተለያየ መልክ እና ጫካ የነበረ አገር ነው እንደውም የአራዊቶች መፈንጫ የሆነ ብዙ ወንዞች አዲስ አበባነው እንኳ ብንላይ ራሱ ጫካ የነበረ አገር ቦታ ነው ምክንያቱም አሁን የቆዩትን ካርታዎች ብናይ በብዙ ወንዞች የሚያልፍበት ነበር ና ሁሉ ምንድነ የሆነው እኛ አንዱ ችግሩ ነው ሌላው ትልቁ ግን የመሬት አስተራረሳችን ወይም የመሬት አጠቃቀማችን ለዚህ ጎድቶናል እግዚአብሔር ይችን ሀገር ሲፈትር ጂኦግራፊውን በየአንዳንዱ ሰላሳ ኪሎ ሜትር ለውጣለ የህዝብም አስተፋፈር የአፈር የውሃ የሞስቸር ወይም ደግሞ የቅዝቃዜ ሁኔታዎች አለ አዲስ አበባን እንኳ ብንወስድ በሶስት የተከፈለ ነው እና ይሄ ለችግር የሚዳርገን አልነበርም ተፈጥሮን በአግባቡ በኒዝ ኑሮ ከአካባቢ ጥበቃው በፊት የንባር ወይም የመሬት አጠቃቀም ስለሌለና ይሄም በከተማና በገጠር ነው ብዙ ጊዜ ገጠር ይመስለናል ከተማው ራሱ የመሬት አጠቃቅም ባለመኖሩ ብዙ ችግሮች እየመጡ ነው ምክንያቱም እነዚህ ከተበላሹ ምንድን ነው የሚሆነው ኢንዱስትሪም አይኖርም መኖርም አይቻልም ምግብ ብቻ አይደለም ሁሉን የምናገኘው ከዚህ ከተፈጥሮ ሀብት ነው ወይም የተፈጥሮ ካፒታል ሀብት የምንለው እና ይሄ ችግሩ ትልቁ ነው ምናልባት ዶክተር የህዝቡ ቁጥር መጨመር የበረሃማነት መስፋፋት እና መስል እነዚህ ሰው ሰራሽ እና ተፈጥሯዊ ችግሮች በራሱ ችግር አይደሉም እንዴት ነው ማጣጣ የሚቻለው ጥሩ ነው ጥሩ ጥያቄ በሆነቱ በእውነቱ ሁሉ ነገር በየህዝብ ብዛት አንዳንድ ጊዜ አስተዋጽኦም የሚያደረግበት የህዝብ አሰፋፈር ያለ እንደፈለገው መጠቀም ክብር አለመስጠት ለተፈጥሮ ነው ይሄ ምንድን ነው ትልቁን ቦታ የሚይዘው ለዚህ ሁሉ ችግር የእኛ በመሬት ላይ የምናደርገው ጭካኔ ነው ምክንያቱም በሌላ ሀገር እንደሆነ አንድ የዛፍ ልትቆርጥ አንድ ሰው ከቆረጠ እስር ቤት ይገባል ወይም ደግሞ ይቀጣል እኛ የለም እነዚህ እንደፈለገው ነው ያለ ካራር ካረሰም ያላግባብ አግባብ ከሰራም ደግሞ ይቀጣል እና የእኛ ግን የፖቨርቲ ኦፍ ኖሎጅ ወይም የእውቀት ድህነት ብቻ ሳይሆን ፕላን የሆነ እቅድ ያለው አይደለም ብዙ ነገሮች እኛ እየዳረግን ያለው እኛን ሀገር ብቻ ሳይሆን ጠቅላላ አለምን እይንትን እያለ ያለው የሰው ልጅ የሚያደርገው በመሬት ላይ ወይም በተፈጥሮ ላይ የሚያደርገው አግባብ ያልሆነ አያያዝ ነው አበባን ብንወስድ ወይም ሌሎቹን የምንወስድ እንደፈለግን ነው የምንረጨው እንግዲህ ባለፉት አመታት ኢትዮጵያ በተለይም በከፍተኛ ቦታዎች ላይ ከፍተኛ የአፈርና ውሃ ጥበቃ ስራዎች ሲከናወን ይስተዋላል በሌላ በኩል ደግሞ የአረንጓዴ አሻራ ኢኒሽቲቭ እንዲሁ ተግባራዊ እየተደረገ ነው እና እነዚህ ሁለት ኢኒሽቲቭች በአካባቢ ጥበቃ ላይ የሚኖራቸው ሚና እንዴት ይመለከቱታል ስጠዋጽ አርጓል እያደረገም ነው ግን ዛሬም ቆርጥ ዛሬም ተክላለን ነገም ቆርጣለን እና ዛፍ መትከሉ የመሬት ምንድን ነው የምንለው ኮንሰርቬሽን ወይም ደግሞ ይሄ ኮንሰርቬሽን የምንለው ሁሉ ጥቅም አለው እኔ እይታ ምን መሆን አለበት አካባቢ ጥበቃ ከታች ትምህርት ሲስተሙ ነው የሚጀመረው በሌላ ሀገር ኪንደር ጋርደን ነው የሚጀመረው በእኛ ሀገር ያለትም ኪንደር ጋርደን ወይም ደግሞ የህፃናት ሙያ ነው የሚጀመረው ወጣቱን ማስተማር ነው ሚዲያዎች በሰፊ እንዲናገሩ ቦታ መስጠት ነው በደንብ አድርገው እውቀት ያላቸው ሰዎች ብቻ ሳይሆን ወጣቱን ሊያነቁ የሚችሉ መኖር አለበት ከታች ነው መጀመሪያ ያለበት ወንዞች አካባቢ ግድቦች አካባቢ እነዚህ ሁሉ በፕላን ሆነው የተሰሩ ስራዎች አላይ የአጽዋት ሰለክትቪሊ ወይም በደንብ ተጠንቶ የት እንደሚተከል ለምን እንደሚተከል ለእንስሳ ነው ምንጠቅለው ለምግብ ነው ወይስ ለአፈር ጥበቃ ብቻ ነው እነዚህ ህዝቡን አስተምሮ ነው እንጂ ዝም ብለ ብትተክረውም እኮ ባለቤትነት የለውም እንደዚህ ማህበረሰብ አቀፍ የሆነ እውቀት እንዲኖር ከመስራት ባሻገር በትግበራው ሂደቱ በራሱስ ምን መሆን አለበት ይላሉ በድን ድነና ሰራቱ ላይ በአካባቢ ጥበቃ በስነ ህይወታ የሚሆን ሆን በአካላዊ የአካባቢ ጥበቃ ስራዎች ላይ የምሁራን ሚና ሌሎችን ባለድርሻ አካላት ሚና በኑ መኩ ነው መሆን ያለበት ትልቁ ነገር ምንድን ነው የተማረው ሰው ወይም ደግሞ እውቀት አለኝ የሚል ከተማ ውስጥ ነው ተከማሽቶ ያለው ገጠር ወጥቶ የሚሰራ አታገኝም ኢንስትሽኖች መጀመሪያ ወይም ደግሞ ኢንስትሽን ስንል እነዚህ ባህላዊ ተቋም ይሄንን የሚጠብቁ ነበሩ ልክ አሁን ቤተ ክርስቲያን ላይ ማን ነው የሚጠብቀው ይሄ አንዱ እውቀት እንትን ነው ነው ወይም ባህላዊ ተቋም ነው ህዛፎች ላይ በየትም ቦታ ስትሄድ ዛፍ ታያለ በደቡብም ያየሁት ይሄ ነው እንደ ኦሞ ወይም ኦሞ ሸለቆ ውስጥ እስከ ዳስነሽ ድረስ ሰርቻለሁ እና ያን ያየሁትም ይሄ ነው ቦዲ ደግሞ ከቴቢ እስከ ጉራ ፈርዳ ያየሁትም ይሄ ነው ባለቤትነት ስላለው ብቻ ባለቤትነቱ ምንድነው ተቋም ነው እነዛ ተቋሞች አሁንም መንሰራራት መቻል አለብ ስራ ላይ የሚውል ፕራክቲካሊ የሚሰሩ ስራዎች እንዳልኩት በተለያየ መልክ መሰጠት ይገባል ማሳደግ ነው ወይም ተቋማትን አገር በቀል ተቋማትን ከድር ጀምሮ እስከላይ ድረስ በኦሮሚያ ውስጥም በጣም የሚያስደስቱ አንዳንድ ቦታዎች አሉ ይሄ ማን ነው የጋዳ ሲስተም ያመጣው ትልቅ እንትን ነው በሌላ በኩል ዶክተር መንግስቱ እንግዲህ ኢትዮጵያ የውሃ ማማናት የምትሰኘው በርካታ ወንዞች ወደ ጎረቤት ሀገራት ይፈሳሉ ኢትዮጵያ የምታከናውናቸው የተፈጥሮ ሀብት ጥበቃ ስራዎች አካባቢ አጠቃላይ የአየር ንብረት ለውጥ ለመከላከል የሚሰሩ ስራዎች በምን መልኩ ነው መደገፍ ያለባቸው ይላሉ በእነዚህ ሀገራት ታችኛው ተፋሰስ የአባይ ተፋሰስን ሀገራትን ጨምሮ ስለ አባይ ብዙ አጠንጫ አለሁን አንዳንድ በዚህ በንባሩመት ላይ እንደውም ብዙ ታትመዋል እና ምንድን ነው የእኔ የነበረኝ ወይም ያለኝ እንትን ምንድን ነው መደምደሚያ የታችኛው ተፋሰስ ሀገሮች ከኢትዮጵያ ህዝብ ጋር ተባብረው በገንዘባቸውም በጀት በጀት እቅድ አድርገው የአፈር ጥበቃ የእጽዋት ጥበቃ እስከሌለ ድረስ ወደፊት የበለጠ ፖሉሽን ይኖራል መበከል ይኖራል እና ስዋንዳም የተለያዩ ሱዳን ውስጥ ያሉ እኛ አሁን ብቻችን ነው የምንሰራው ውሃ እንሰጣለን አፈር እንሰጣለን እነሱ ደግሞ ለእኛ ችግር ይሰጣሉ ያ መንግስት እነሱ አት ግድ ግድብ ሲሉ እኮ ለእናንተ ጥቅም ነው አብረን እንዲያውም በጀትም መቋቋም አለበት ለኢትዮጵያ የሚል ነው በአገር ውስጥም የተመሳሳይ ነገር ነው የአንዱ ችግር ለሌላው ነው የሚተርፉ አሁን ያንገረብም ይሆን የጣና ማን ነው የበገጭ የት ነው የሚሄደው ጣና ውስጥ ነው ጣና ብዙ የተለያዩ ከአውሮፓ እንደውምን አንድ ስለ አሳ ቦልቲክ ሲ የበለጠ ዝርያ ያለው ጣና ነው ጣና እነዚህን ዝርያዎች ሊያጣ ይችላል ደለል እየሞላ ነው ለምን እላይ ያለውን አካባቢ ጥበቃ ስራ ላይ አልዋል እኛ ማትረፍ የምንችለው ተፈጥሯችን ስንጠብቅ ብቻ ነው ይሄ ሰስቴይኔብል የሆነ ረጅም ለረጅም ለልጅ ልጅ ልጅ የሚያልፍ ነው እንጂ ይሄ በጋዜጣ ማውጣትና መመረቅ ብቻ በቂ አይደለም ሌላው ጉዳይ እንግዲህ አለምን እየፈተነ ያለው ኢትዮጵያን ጨምሮ በተለይም የአፍሪካ ሀገራትን ይበልጥ የገፈቱ ቀማሽ ያደረጋቸው የአየር ንብረት ለውጥ ጉዳይ ነው እና ምናልባት በዚህ ላይ በኢትዮጵያ ውስጥ ምን መደረጋል እንደ መፍትሄ ሀሳብ የሚመክሩን አለ እንግዲህ ምንድን ነው ሁልጊዜ አንድ ችግር ሲመጣ መጀመሪያ መቀበል ነው ለአንዱ ሚቲጌሽን ለአጭር ጊዜ የምትሰራው ነው ሁለተኛው አዳፕቴሽን ወይም ደግሞ መለማመድ ነው ምክንያቱም አንደኛ በሳይንስ ምናለ መጀመሪያ ማወቅ ነው የመጣውን ነገር ደግሞ መተንተን ነው ሶስተኛው ተቀብለህ ስራ ላይ መዋሉት አራተኛው ወደኋላ ነው የኛ ሁን ያለን ችግር ድርቅልቅ ብሏል የአየር ንብረት ለውጥ ተከስቷል ኢንተርናሽናል አለም አቀፍ ገንዘብ የሰጡናል ብሎ ከመሯሯጥ በፊት አዳፕቴሽን ወይም ደግሞ ተለማምደን ለዚህ መፍትሄ መስጠት ነው ምክንያቱም የእኛ ማድረግ ያለብን አዳፕት አድርገን ምሳሌ የሆኑ ነገሮች በየቦታው በየወረዳው በየአካባቢው በየክፍለ ሀገሩ እነዚህን ነገሮች ማስፋፋት ነው ምክንያቱም እንደነ የምናደርገው ቅድም እንዳልኩት የመሬት የመሬት ባለቤትነት መስጠት የመሬት አጠቃቀም ዩዝ ፕላኒንግ እና ዩዝ ፖሊሲ መሰረት አለበት ያ ሲሆን ይሄ አዳፕቴሽን እያደገ ይሄዳል ባደገ ቁጥር ደግሞ ፉድ ሴኩሪቲ ወይም የምግብ ዋስትና ይኖረናል የኤንቫይሮመንት ዋስትና ይኖረናል አሁን ይሄ የምናየው ድርቅ የሚመጣው የውሃ ጥረትም የሚመጣው ይህ ሁሉ ሰው ሰራሽ ነው ኢትዮጵያ የውሃ እንዳልከው ነች ውሃው ግን በእያንዳንዱ ቦታ እየቀነሰ ነው ከምግብ ዋስትና ችግር ለመቅረፍ ምናልባት እንደ መንግስት የተያዙ የሌማ ትሩፋት እንዲሁም በስንዴ ላይ የተያዘው የስንዴ ምርታማነትን መጨመር ጥረቶችን እንዴት ይመለከቱታል ጥሩ ነው ንቃት ተጣጣ እነዚህ ላርጅ ስኬል አግሪካልቸር መቋቁ መኖሩ በመስኖ ላይ መሰረቱ ስበሪ ጉድ በጣም ጥሩ ነው መንግስት የሚደገፍ ነገር ነው ውሃ በለለበት ቦታ ያች ውሃ ታይታ የውሃው መታየት አለበት ውሃው ምን ያህል ይቆያል ይህንን ስንዴ ሊያጠጣ ይችላል ወይ ሐምሌና ናስ ያየው ውሃ በኋላ የለም በጥቅምት በኋላ ላይኖር ይችላል እና ብዙዎቹ እየተጎዱ ያየሁት ይሄ ነው የምግብ ውስጥና ለማረጋገጥ ቅድም እንዳልቁት አንደኛ የመሬት ባለቤትነት ነው ሁለተኛ የመሬት አጠቃቀም ስርዓት ነው በፕላንና በእቅድ የተመሰረተ ማለት ነው ሶስተኛ ምንድን ነው ይሄ ሲኖር የመሬት አጠቃቀሙ ስርዓት ይኖራል ነው መሬት አጠቃቀሙ ስርዓት ሲኖር ደግሞ ግባት መስጠት ነው ግባቱ ደግሞ ፌር በሆነ መልክ ማዳረስ ነው ግባት ስንል የራሱን የሆነ የመሬት ማዳበሪያ እንዲያቋቁም ማድረግ ተጀምረል እ ሁሉ ያልተጀመረ እኮ የለም ግን አልገፋም ያ እንዲገፋ ማድረግ ሶስተኛ ምን አራተኛ ምንድን ነው የሰብል አመራረጥ ነው ይሄ ምንድን ተሎ የሚደርሱ አሉ ቋየት ተብለው የሚደርሱ እነዚህ ሁሉ ቅድ ያስፈልጋል እውቀት ያስፈልጋል አንደኛ የግብርና ባለሙያዎች ትንሾች ናቸው ገጠሩ ነው ወንከ አብዛኛው ከተማ በየከተማ ነው ቁጭ ብሎ ትእዛዝ ነው የሚሰጠው እዛ አብሮ መሰራት ያለበት ነው ኢትዮጵያ አየሯ ውሃዋ ህብረተሰቡ ታታሪ ነው ምግብ ኢትዮጵያ ውስጥ ሰው የኢትዮጵያ ምግብ ዋስትና ደቅመት ሰው ሰራሽ ነው ወይም ምን ማለት ነው ሂማን ሜድ ሰው ነው እየሰራ ያለ እንጂ መራሀበ የለብንም እና እነዚህ ነገሮች ተያይዞ መሄድ አለባቸው ገበሬው የራሱ ሁሉ ሁልጊዜ ከፈርቲላይዘር ከአውሮፓ የሚመጣ መጠቀም አይደለም እሱ ደግሞ ይኸው ያየ ነው ነገር ነው አንድ ኮንፍሊክት በሚመጣ ጊዜ ወይም አንድ ችግር በመጣ ይቆማል ከቴክኖሎጂ አኳያ እንግዲህ በጂኤሞ የበለጸጉ ዘሮች ወደ ሀገራችን ይገባሉ የተለያዩ የግብርና ምርታማነትን ለማሳደግ የሚያስችሉ ቴክኖሎጂዎች ተግባራዊ ይደረጋሉ ና ምናልባት እዚች ላይ መጨመር ከፈለጉ አለም እያደገ እየመጣ ነው ማለት የህዝብ ብዛት ጂሞ የተፈጠረው ለዚህ ነው እና ጂሞ ወይም ጂኤሞ ቴክኖሎጂ ነው በላብ ነው የምትሰራው አንዱ ጥቅም ነው አንዱ ጉዳት ነው እንግዲህ እስካሁን ጥናቱ በ1990 ላይ ጥናት ተደርጎ ነበር ችግር የለውም ነው የሚባሉ ጅሙ ማለት ተሎ የሚደርሱ እንግዲህ ጥቅሙ ነው አሁን እያወራ ያለ ጥቅሙ ብዙ ማምረት ትችላለህ የኢንሴክቲሳይድ ወይም ደግሞ ተባይን የሚያጠፋ አስፈልግህም ብዙ የሰው ድካም ይቀንሳል የገበሬው እንድካም ይቀንሳል ብዙ ነገሮች ጥቅሞች አሉት በሌላ በኩል ደግሞ ያልታየው ነገር የዘር እንትን ነው የሚያደርግህ ስንኩል አንተ የምታገኘው ከተለያዩ ሁለት ካምፓኒዎች ነው በአለም ላይ ያሉ እነዚህ ካምፓኒዎች ነው የምትገዛው ማለት ነው እነዚህ ካምፓኒዎች ችግር ቢደርስ እንደኛ ያለ ሀገር ይሞታል ማለት ነው ሌላው ምንድን ነው ጉዳቱ እንሴ ምንድን ነው ይጨምራል ፖሉሽን ምንድን ነው ኤንቫይሮንመንቱን ይበክላል ምክንያቱም በስኖት ኮንፋይን አንድ ቦታ የሚቀመጥ አይደለም ሊራጫጭ ይችላል በዚህን ጊዜ እንዲያውም በዚህ በትራዲሽናል በባህል የምናመርተውንም ሊጎዳ ይችላል ነው እና ብዙ ጉዳቶች አሉ ነው እንግዲህ ያም ሆነ ይህ ግን ህዝብ እያደገ ነው አንድ የሚያንረሰው ነገር አለ በእኛ ገር ብናየት የዛሬ ሁለ አምስት አስር ዓመት የኖረው ህዝብ አደለ ማሆን ያለው ፈልጧል ብዛት አለው። ወይም ፖፑሌሽኑን ኮንትሮል የምናደርግበት መካኒዝም መኖር አለበት ስለዚህ ማስታረቂያዎች ምንድን ነው የራሳችን ማሳደግ ነው እንጂ እኔ አሁን ጀሞች በሽታ ያመጣል ችግር ያመጣል እየመደምደም አልችልም አልተጠናም ገና ነው አዲስ ነው ንቃቄ ይጠይቃለሁ የእኔ ድም ድምዳቤ ዝም አይደለም ሁሉንም ነገሮች ማየት ነው መልካም እንግዲህ ዶክተር መንግስቱ ቤ ይህን ሁሉ ልምደውን መጠው ዜ ድሮስ ስላካፈሉን አመሰግናለሁ ምናልባት አጭር የምጨምረው ነገር አለ ካሉ የመጨረሻ ድለውን ብዙ የምጨምረው ነገር የለም እንሳ ብላን እቅድ እናውጣ ነው በመሬት ላይ ያለውን ችግሮች ሁሉ እኛ ሰላም ሆነን አገሪቷ ሰላም ሆና ህዝቡ ለምግብ ድሃ መሆን የለበትም ምክንያቱም ሁሉ ነገር አለን በአርባ ቀን መጥገብ ይቻላል በችን ሀገር በአምስት አመት ውስጥ ያለ ረሃብ ማኖር ይቻላል እና በዛ ላይ እናተኩር ብዙ ተነጋግረናል በእጽዋትም ለመሸፈን አጭር ጊዜ ነው የሚፈጀው በረሃብም ይሄ የምንለው እኔ እንደውም አንድ መጽሀፍ ጽፍ የነበር በአለም ላይ ያሉ ችግሮች የሚል ረሀብ ላይ ማለት ነው ሰላሳ ሀገሮች እና ምንድን ነው እዛ ላይ ያለው አሁን የምደግም በእኛ ሀገር ረሀብ በነበረበት ጊዜ ነው አሁን እኛ ረሀብ የምንለው ነገር ሁሉ አርትፊሻል እና ቅድም ያላቸውን ስራ ላይ ካኋል ኢትዮጵያን በአምስት አመት ውስጥ ያለምንም ፕሮፓጋንዳ ሳይሆን ሪያሊቲ ነው መስራት ይቻላል እና ሁሉም ይሰብ ከላይ እስከ ግዴታ መንግስት ብቻ መጠበቅ አይደለም ምሁራኑ ህብረተሰቡም ሜዲያውም በደንብ በዚህ ላይ ማተኮር አለበት እጅግ አመሰግናለሁ ዶክተር መንግስት ውቤ ለቃለመጠየቁም እኔም አመሰግናለሁ ተመልካቾቻችን እንግዲህ ዶክተር መንግስት ውቤ ወይም ተባባሪ ፕሮፌሰር መንግስት ውቤ በተለያዩ ግብርና ነክ ጉዳዮች በአካባቢ ጥበቃ በምግብ ሉዓላዊነት ማስከበር እንዲሁም በብዛ ጥበቃ መሰል ጉዳዮች ያላቸውን ተሞክሮና ልምድ አጋርተውናል ከሳቸውን ቁም ነገር እንደጨበጣችሁ ተስፋ እናደርጋለን ጤና